በተለምዶ የወፍ በሽታ በመባል የሚታወቀው በህክምናው ደግሞ ጆንዲስ የሚባለው አይምሮ ወይም ቆዳው ወደ ቢጫነት እንዲለወጥ የሚያደርግ በሽታ ሲሆን በሰውነታችን ውስጥ ቢሊሩቢን የተባለ ንጥረ ነገር በከፍተኛ መጠን ሲገኝ የሚከሰት በሽታ ነው። ይህ በሽታ በምን ምክንያት ይከሰታል ለሚለው ጥያቄ አብዛኛውን ጊዜ በጉበት በሐሞት ከረጢትና በጣፊያ ችግር የሚመጣ በሽታ ነው። ለዚህም እንደ መንስኤነት የሚጠቀሱት ጉበት አካባቢ የሚፈጠሩ ኢንፌክሽኖች፣ የወባ በሽታ፣ የሐሞት ጠጠር፣ የአልኮል መጠጦችን አዘውትሮ መጠቀም፣ በመድኃኒቶች፣ በባህል ህክምና ወይም በአደንዛዥ እጽ ጉበት ላይ የሚደርስ ጉዳት፣ የካንሰር በሽታ፣ እርግዝናና አልፎ አልፎ ቫይታሚን ኤ ወይም ቤታ ካሮቲን የበዛባቸው ምግቦችን ማዘውተር የቆዳና የአይን ቢጫነትን ሊያስከትል ይችላል። በሽታው የሚያሳያቸው ምልክቶች እንደ መንስኤው ይለያያል። ከሰውነት ቢጫ መሆን ጋር ተዛምዶ የሚከሰቱ የተወሰኑ ምልክቶች ይኖራሉ። እነዚህም የድካም ስሜት፣ የሆድ ህመም፣ ክብደት መቀነስ፣ ማቅለሽለሽና ማስመለስ፣ የቆዳ ማሳከክ፣ ትኩሳት፣ ነጣ ያለ ሰገራና የሽንት ቀለም መጥቆር ሊታዩ ይችላሉ። ይህን በሽታ ለመከላከል የሚወስዱትን የአልኮል መጠን ይቀንሱ። ያለ ሐኪም ትዕዛዝ የሚገኙ እንደ ፓራሲታሞል ያሉ መድኃኒቶችን አዘውትረው አይጠቀሙ። ከጉበት ኢንፌክሽን ራስን ለመከላከል የሄፓታይተስ ክትባቶችን መውሰድ፣ በበሽታው ከተያዘ ሰው ጋር የግል ዕቃዎችን አብሮ አለመጠቀም፣ በግብረ ሥጋ ግንኙነት ወቅት ኮንዶም መጠቀም፣ ማንኛውም አይነት ንቅሳት በሚደረግበት ወቅት ተገቢውን ጥንቃቄ ማድረግ ያስፈልጋል። በተጨማሪም ጤናማ የሰውነት ክብደትን መጠበቅና የኮሌስትሮል መጠንን ማስተካከል በሽታውን ለመከላከል ይረዳል።